በኋላ ቤተ መቅደስ ሄዶ ጅራፍ አንስቶ ቤተ መቅደሱን ማፍራቱ እሱ ህጋዊና በትንቢቱ የተመሰከረለት የተነገረለት የያው እግዚአብሔር ልጅ እንደሆነ ነው የታወጀው። ይሄ ቴስቲሞኒ ነው። ዳዊት ደምቢ ይባላለሁ። በአዲስ ኪዳን ካህናት ቤተክርስቲያን አዲስ አበባ አጥቢያ አባልና አገልጋይ ነኝ። የዮሐንስ ወንጌል ተከታታይ ትምህርት በአዲስ ኪዳን ካህናት አዲስ አበባ አጥቢያ መሰጠት ከጀመረ ጊዜ ጀምሮ በተከታታይ እየተማርኩ ነው ያለሁት። ሳምራዊት አዳነ ይባላለሁ። የዮሐንስ ወንጌልን ከመጀመሪያው ጀምሮ እየተማርኩ ነው። ሃናው እንዳለ ይባላለሁ። ከመጀመሪያው ጊዜ ጀምሮ እስካሁን ድረስ እየተከታተልኳለሁ። ከዮሐንስ ወንጌል የተማርኳቸው በጣም በርካታ ትምህርቶች አሉ። በጣም ጥልቅ ነው ትምህርቱ። የማይደረስ የማያልቅ ትምህርት ነው። ጥቂቶቹን ለማንሳት ያህል በመጀመሪያው የዮሐንስ ወንጌል ከመጀመሪያው ጀምሮ ስለ እግዚአብሔር ልጅ ለኢየሱስ ክርስቶስ አምላክነት ነው የሚናገረው። ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ ራሱ እግዚአብሔር ነው። የእግዚአብሔር ቃል ነው። የእግዚአብሔር ቃል የነበረው ኢየሱስ ደግሞ እኛን ለማዳን የሰው ልጆች ለማዳን ከኃጢአት ባርነት ለማውጣት በሰው ልክ ሰው በሚገባው ልክ በሰው ልክ ወርዶ ወደታች ሰው ሆኖ ሰውን ለማዳን የመጣ እግዚአብሔር መለኮት እንደሆነ ነው በመጀመሪያ የተማርኩት። በመቀጠል ደግሞ ከዮሐንስ ወንጌል ተከታታይ ትምህርት የተማርኩት ትምህርት የቅርቦቹን ለማንሳት ያህል በቅርብ ጊዜ ከተማርነው ኢየሱስ ክርስቶስ ወደ መቅደስ ገብቶ በመቅደስ ውስጥ የሚደረገውን ንግድና አጉል የሆነውን ትምህርት በማስወገድ የሚነግዱትን ነጋዴዎችን የሚሸጡትን በጎችን በማባረር ቤተ መቅደሱን በማንሳት በማጽዳት ይህ ቤት የጸሎት ቤት ነው፣ የአባቴ ቤት የጸሎት ቤት ይባላል ብሎ ያስተማረው ነበር። መልእክቱ ከዛ ከቤተ መቅደስ ኢየሱስ ክርስቶስ ቤተ መቅደስ ላይ ካደረገው ስራ የተማርኩት ትልቁ ትምህርት ከዚህ በኋላ ቤተ መቅደሱን ለመስራት ያው የፈጀበት ጊዜ ሰለሞን 46 ዓመት ነው። ኢየሱስ ክርስቶስ ግን ይህን ቤተ መቅደስ አፍርሱና በሶስት ቀን መልሼ ገነባዋለሁ አለ። ምንድነው ዋንኛው መልእክቱ? ከዚህ በኋላ እውነተኛው መቅደስ እኔ ነኝ። የሰው ልጅ የማድነው እውነተኛው መቅደስ እኔ ነኝ። ከዚህ በኋላ የበግና የበሬ የእንስሳት መስዋዕት አያስፈልግም። እውነተኛው መስዋዕት እኔ ኢየሱስ ክርስቶስ ነኝ ብሎ ራሱን ሕያው መስዋዕት አድርጎ ለሰው ልጆች ማምጣቱን ተምሬበታለሁ። ዮሐንስ ወንጌል ወንጌልን የሚዘግብ ሆኖ ከሌሎች ወንጌል ግን በተለየ መልኩ የሚዘግብ ወንጌል ነው። እናም ደግሞ ለምሳሌ የገረመኝ ፓርት ኢየሱስና ኒቆዲሞስ ያደረጉት ኮንቨርሴሽን ነው። እሱ ሁለቱም መምህር ሆነው ሁለቱም ህግ አዋቂዎች ሆነው ሁለቱም ግን የተለያየ የወንጌል ፐርስፔክቲቭ ነበራቸው እና እሱ በጣም ገርሞኛል። ከእንደገና ስለ ፈረሰው ቤተ መቅደስ የተማርንበት መንገድ በጣም አስደንቆኛል። በጣም ዮሐንስ ወንጌል ጠቃሚ ሆኖ አግኝቼዋለሁ። የቀረልኝ ነገር የወንጌል መካከለኛ ሴንተር የሆነው ጌታ ኢየሱስ ክርስቶስን በይበልጥ እንዳቅ እና ዮሐንስ ወንጌል ላይ ዮሐንስ የተናገረበትን በንጽጽር ያቀረበበትን ኢየሱስ ክርስቶስ የብርሃንና የጨለማ ህይወትና ሞት እንዲሁም ደግሞ እሱ ብቻ ጌታ እንደሆነ ሌሎች እሱን የሚያሳዩ የእሱ መንገድ ጠራጊዎች እንደሆኑ ዮሐንስን ጨምሮ ድንግል ማርያም እንኳን እሱን ያሳየችበትን ክፍል አይቻለሁ። ከዛ ነገር ላይ የቀረልኝ ነገር አለ። እንደገና ስለ ቤተ መቅደስ ያስተማረበት ክፍል ነበርና ይህንን ቤተ መቅደስ በሶስት ቀን ውስጥ አፍርሼ እሰራዋለሁ አለ። ያን የተናገረበት ሞቲቭ እሱ ራሱ ከሞት ተነስቶ ህይወት ሰጪ እንደሆነ ትንሳኤና ህይወት እሱ እንደሆነ ለመናገር የፈለግበት ክፍል ነውና በዚህ ክፍል ላይ ብዙ የቀረልኝ ነገር አለ። ከእንግዲህ በኋላ እግዚአብሔር በጎች፣ ዋኖሶች፣ በሬዎች አያስፈልግም። ለመጨረሻ ለዓለም ሁሉ የሚሆን መስዋዕት እሱ ራሱ እንደሆነና ሊሰራ ላለው የማዳን ስራ ወይም ደግሞ ለመስዋዕቱ ቦታ እያስተካከለ ነው። በቤተ መቅደስ ውስጥ በሬዎቹን አስወጣቸው፣ በጎቹን አስወጣቸው፣ እርግቦቹን አባረራቸው። ኖሞር ከዚህ በኋላ በግ ይዞ መንከራተት አበቃ። ከዚህ በኋላ በሬ ይዞ መንከራተት አበቃ። ከሩቅ አገር መንከራተት አበቃ። ከዚህ በኋላ በገንዘብ ይዞ መምጣት አበቃ። የእግዚአብሔር ልጅ ኢየሱስ በምትካቸው መጣላቸው። የዮሐንስ ወንጌል ተከታታይ ትምህርት በጣም ጠቃሚ፣ በጣም ጥልቅ፣ ለክርስትና ህይወታችን በጣም መሰረታዊና አስፈላጊ የሆነ በጣም መሰረታዊ የሆነ ትምህርት ነውና ይህን ትምህርት መማር ለሁሉም ክርስቲያን በጣም ግዴታ አስፈላጊ የሆነ ትምህርት ነው። ስለዚህ ሁላችሁንም ወደ አዲስ ኪዳን ካህናት ቤተክርስቲያን አዲስ አበባ አጥቢያ አርብ ዘወትር አርብ ከ10 ሰዓት ጀምሮ እየመጣችሁ እንድትማሩ ትልቅ ግብዣዬን አቀርባለሁ። ምክንያቱም የተመሰረትንበትን እውነተኛውን የክርስቶስን ወንጌል ክርስቶስን መሰረታችንን ክርስትናችንን በደንብ አድርጎ የሚያበራ ትምህርት ነው፣ የሚያሳየን ትምህርት ነውና ዘወትር አርብ እየመጣችሁ ይህን ድንቅ የሆነ ትምህርት እንድትማሩ ሌሎችንም እንድትጋብዙ በጣም አበረታታችኋለሁ።
ዮሐንስ ወንጌል እንግዲህ በጣም እንዳልኩት ከሌሎች ወንጌሎች በተለየ መልኩ ስለሚዘግበው በኢየሱስ ላይ ያለኝን መደገፍ በኢየሱስ ላይ ያለኝን መጽናት እንዲጨምርልኝ አድርጓል። እኔ በጊዜ የመጣው ዮሐንስ ወንጌልን እንድማር ያደረገኝ የዮሐንስ ወንጌልን ባገኛቸው የተለያዩ ስፕሪቹዋል የሆኑ ጥቅሞች አሉ። እንግዲህ ይህን መታችሁ ደግሞ እንድትካፈሉ ጋብዛችኋለሁ። አርባር ሁሌ ዮሐንስ ወንጌልን ለመማር እዚህ ተገኙ እላለሁ። እኔ ብቻ ሳይሆን ብዙ ኢንቫይት የማደርጋቸው እህቶቼ የቀረላቸው ነገር እንዳለ ይነግሩኛል። ብዙ ሰዎችንም ኢንቫይት አደርጋለሁ። ዛሬም ብዙዎቻችሁን ልጋብዛችሁ እፈልጋለሁ። ከዚህ ትምህርት ብቻ ሆኖ የሚቀር ሳይሆን በህይወታችን ሰርቶን የሚያልፍ ነገር እንደገና ክርስትናችን ላይ ትኩረት እንድንሰጥ ማንነታችንን እንድናቅ በክርስቶስ የተደረገልን ነገር እንድንረዳ ያሳየን ክፍል ነው ዮሐንስ ወንጌል ትምህርት እና እኔ በጣም ተጠቅሜያለሁ። ኢንቫይት አደርጋችኋለሁ። በዚህ ሚዲያ የምትከታተሉ ይህንን ትምህርት መታችሁ ብትገለገሉ ብትጠቀሙበት ብዬ ጋብዛችኋለሁ።